ሰላም ቱ ለተነበረው በላይ ብሩ ተመለሰናል። እኔ ጃኒ ነኝ። ታዲ ምድርበት ተረፈ። ዛሬ ሲ ዴቭሳ ቺክን መጥቷል። ስለዚህ ዴቭሳ ቺክን እኔ እንኳን ስለቆየሱ ምሳ መጠበቅ አልቻልኩም። ሶታኩስ ወጥቻለሁ። ታምበኩ ደ ዳውታ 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 ተጠበቀኝ። ጠበቅኩት ማለት ነው። ጠበቅ እንበላለን ተብለን ነበር። ከዛ ጠበቅኩ። ከዛ ፕላመር ይመጣሉ ቆያለሁ ስናልብላ ስለ ብላል ሲማረም ኤግዛክት ሰውና አንደኛው ነው የሚያቃጥሩን ኦርደር አርጎታል። ስለዚህ እንግዲህ ያው አንተፈታይ ሞክሩ ያሮከ አጣቀ ነው የሚያቃጥሉ ትበላል። ያ ግን አንነበር ትራይድ ታሪያ ሳሚ ሁሉ ነው ብለው ይለኛል። ሰው ከፈት ከፈት አርግና በርግ ኦ ባይ ዘ ዌይ እኔ ስበላ ጣው ተቃጥዬ ነበር። አክሽ ተቃጥዬ ነበር ሊበረው እንደ ሬድ ቡል ተጣበት እንዴ ያለ ካላስ እንዴ ያካተም ነው እና ነው ወራሶ ግን አርለ እንሞክሯል። ጋስ ስፕራይት ስፕራይት ባንድ ትንፋሽ እናስጨልጣለ። ስፕራይት ሙስት ሙስት ቻሌንጅ ታቋል። አይ አይ ዊል ኔቨር ዱ ዳት ሰምታል። ያ እንዴ ነው የሚያርጉት? ኢት ኢዝ ጀስት ሜክ ዩ ትሮ አፕ ኖ እንዴ ነው የሚያርጉት? ላይክ አይ ቲንክ ባና አይተዋል። ያ እንዳለ ውስጡ አይተዋል። ኦ ላሳያቸው ሁለተኛ ማላ አይበቃኝም ብሎ ሁለተኛው ኖርማል ያደረገ ኖርማል ሶኬቱን ጀምረ። ከጀመርኩማ ከዛ ነው ጀምረ። ሶ ኢንቨርተር ወደዛ ይሻላል ወይስ ኢንቨርተር ወደዛ ይሻላል? ሊያሳብሬ ነው ዛሬ። ሪፐር ይባላል የደብሳችን ሪፐር። የመጨረሻው ሌቭል የሚያቃጥል ነው። ያስ እኔ በልቻለሁ። ከዚህ ተቃጥያለሁ ኦፍ ኮርስ። ወይ ጋስተኝ እና ሶሱ ካሎ ማጠፋዋና አንቱ አንድ ሻንድ ካለ ሶስ እንኳን ቢያስ ጉረስ እንዴ ሶስ ሶስ ኦ ዴ ፑት ቺዝ ኦን ኢት ያር የለው ነገር የለም። ዩ ቲ አሳያችሁ አስማ አም ታዲዮስ ዲ ኢት ዋዝ አት ዲስ ሞመንት ዳት ሂ ኒው ሂ ፍክድ አፕ ሮ ተቀመጠው አይቀጠልማ ምን ያቀጠል እና እ ድራም ነው አረ መስዋቀልድ Man, I'm like yala bhai nora. Oh, yala bhai nora. Idega, idega, idega. Gusha, gusha, gusha. Come on. When do you correct? Ani muru ne charo skut. Mera. Akatale. Ah, what is it lem dad? Matao, shwa ta kana mtan. Oh my god, man, like, oh my god. Oh my god, siakala bello we met chit. Ah, sinto nyari, charasu. ከዚህ በላይ ላክስን ምናስ ለቀሳል ታርባ አርማን ጠስኩ ወጥ ነው ማ ወይ ወንድሜ እኔ ብራዘር ነው ከምቆማይ ምንድነው ንፍጥ ሽኮ ብራዘር ቶይ ማንዲ እንዴት ነው? ገና እኮ ነው ገና ነው ገና ባይ ዘ ዌይ ክፍሌ ምናምን ገና አላለቀም እየተሰራ ነው። ስለዚህ ዩ ኖ
ተዘረከ ኳሶ ተውት እኔም እኮ ትንሽ ያቃጠለኝ ነው ባይ ዘዊ አልቀሻለሁ ጮካለሁ አሳብዶ ያለ ነገር ከዛ በላይ ብዙ ምንም አላረኩ አራጮይ ነው ተስተካከለ ጂ ኖ I can't even talk, man. Like, I'm tamarin, you know? Bro, man. Yeah? But I know how you're living. Chips from Umbra, but you ain't no grocery potato. You ain't business, bro. Amazing, man. አይሰ ጥሩ አይዲያ እንዳልሆነ አቃለሁ ግን ነው ብቻውን ብዙ ሶኒ ብቻቸው ሲቀጥሉ ደስ አይለኝም ወንድሞቼ ነው አብረው ቀጥላሉ You stupid. ተቃጠ ወንድጅ ቆረጠ Look at you now. And again. Woo! You need like a kid. ያሳብራል ዜጎች አልገባችሁም እንዴት እንደሚያሳብድ ወጥስ አለቀ ይዘን ለፍቶ ይለያል ታይ እግዚአብሔር እንደዚህ ያለበረ ማሙሉ እኮ ይጨረሽኩ ያኔ አላ ብላም ነበር እንደዚህ ይሆን ናን ተጠቡ
Darius. Ui. Ate. Parodi. Di. Ant ha chip challenge the first one is ile argut. Imagine the one chip. እሱ ቢሆን እንዴ? አረ እኔ እንዴ እንደዛ ነገር ሊሆን ከዚህ የበለጠ እኮ ነው ያ እንዴ? በምን አውቀው በለጠ? እንግዲህ ሀብ ይስንዳ ላይ ካሁን ያ ኮኛስን በለው አሁን እሱ እንዴ እመቤቴን ታሪ እኔ እንደዚህ ሆነ አላበላህም ነበር እኔ አወራሬ አይቷል ቀለል አድርጊት ነው እኮ እንደዛ እኮ ስለሆነ እና ከነ ፍንፍና ሁለተኛውን እኮ የደገምኩት እኮ ለዛ ነው እንዴ የሚያቃጥለው ነው አነግርህ ነበር አት እኔ ሁለተኛው የደገምኩ የመጀመሩን ያወቅ ወይስ እዛው በዛው ነው እዛው በዛው ነው ወይኔ ሆዴ ቀደም ወልቶ ነበር በልቼና ወተቱን በላይ ብለ ጠጣውበት አሁን አንተ ምን ማለት እኔ ጨጓራዬን በጣም አመመኝ አንተ የሚያቃጥል ነገር በልተና ቃል እንዴ ታደረው ነው ለምን ትፈራለህ? ታዲያ ስራሱ ስለበላኩ በስ ቀን ትንሽ ቆልና ላንተ ብዬ እኮ ይጥቀጥሩ ታቃላ? ግን አንተ ደሞ ላንተ ብዬ አረስማ እኔ እንደዚህ እንደሚያቀጥል ነው ያወቀው ምን በላይ መስላል? ይሄን ብቻ ነገር ባይዘው ጌት ዝግዱ ይነገር የዘበረጠት ኮንዶ ይመስላችሁ? This is something. አንተም በጣም አቃጠለ ከኔ የበለጠ ራሱ. I didn't expect it. Because I think አንተ hot million ነው የሞከርከው. Reaper. Reaper? ኖ ቀይረውታል አሳድሰውታል ትይ አሳድሰውት ላይክ አይኔ ራስ እኮ ካላም አይኔ ካላ ዲሶ ጌታ ሆይ እኔማ ብርድ ነበርብኝ ይፋ ይወጣ ነው አይ ጋሽ ለማርኞ እንትኑ ቻሌንጅ ቀረባል ያንተ ቀርቶ ሁለታችን በላን አክሳክሳ ነው እንዴ? እንትኑ እኮ ሰሞን ጠጥቼ ነበር ፕሮቲን ፓውደር። ኦ እሱ ደማ አይ የሱ አይት አንፋፍ ይያ ብቻውን እንዳይበላ ብዬ ያገዘ ነው እሱ እንዴ? ሰው ተቃጥላለ እኔ አልወድም እንደዛ አይነት ነገር። ገባ? ኢትዮጵያ ብዙ ሰው ማብራት ይችላል ነበር አንድ ሳል ቀምስ ነው ገባ? ግን እኔ ከበላሁ በኋላ ነው ሰው ያለው። ስማምቦልት አና ተራስ እንዴ ማውራት አልፈልግም እናት የትረሽልኝ ቆይ ነበር እንዴ እዚህ ጉር ነው የሰራኝ ደሞ ስፕራይቱ ተጣጣበት አንተ ለዛ ነው ሊተውክ አረ ይሄን ያስተው ይሄን ነው ጎን ያስተው ሳንዱቹን ቆለፋው አሳያት አሳያት ወላ ምንም ራሱ ላይ ሁለት ሶስት ጉርሻ ማለት ይወረሰው ሶስት እ ሶስት ጉርሻ አዎ ላይክና ሶ ለብሮ ላይክ ሽቶ ግራሽ አሽ አሽቶ ኢትስ ቬሪ ላይክ ኢትስ ሶ ስፓይሲ ላይክ ሽቶ ራሱ ያ ግን እኔ አፍንጬ ትንሽ ተደረገ ላይክ በጣም ነው ላይክ ከሽቶ ራሱ ያስወቃል በጣም ምን ያቀጥላል ለሚያቀጥለው ታምስ በጣም ነው ዋስ ክሬዚ እኔ በጣም ይገረመኝ ጋይስ ወኔ ቁንጣን ያዘኝ እኔ ይገረመኝ ከዚህ በኋላ እግዚአብሔር ከእናንተ ጋር ነው የምትበሉ ሰዎች ፈይ እንደዚህ ትንሽ አክሳኝ እንጂ ይሄም ድር ስፕራይት ሙቢ ነበር እሺ ደቂቃው አረዝማ ቢ ነበር ደቂቃው ያ ረዘመብኝ እሱ እስኪን ትን ስኪል ድረስ መድሃን ያለው ስትሞክሩት ደሞ በልታችሁ አባባ ሮድ አይሆንማ ኖ ኖ ግን አንተ ደና ነካው እና ጨጓራ ያየም ነው ቆይ ጨጓራ ብለህ ታደሰታለህ ቲዩስ
ግን ለምን አላቀም ይሆነ በጣም የሚያቃጥል እኔ እኮ ይገርም ላስት ታይም እንደዚህ እንደየበላው በልቻለሁ ስትለኝ እንዴ ላሳይክ ምን ያበርኩ ነበር እኮ ሳብድ ነኝ ነበር ላሳየው ቪዲዮ ወይኔ ያ Oh my god. I'm sweating. I feel like I'm in a sauna, but it's like still nice and cool. Did you እንዳልኳችሁ የመጨረሻ ሌብሉ ነው ያው የመጨረሻ ሌብሉ ራሱ ነው የበለውት ሶፍት አላቸው ሹካም ራሱ ነው እሺ ሱጎር ሰይታል በሳይቷል አረ ተመሳሳይ ነው አንዲት እንደሚያስፈራዩታል በስ ማቀላቱ ራሱ የሆነ ዱቄት ውስጥ ሽት ያረጉት ነው መስሎት ሊበረው እንደ ሬድ ቡል ተጣበት ከዛ እንደገና አንተ ድገም ስትለኝ አህ because ድገም ያልኩ ከዚህ በኋላ እንደማደግ ማቀዋለሁ ለዛ ያኔ በቃ ላይካለ ተባባሰብኝ ዋው እንደም ጎብሽሎ ራስ ጎብዝ ግን ከመላሱ አያልፍ ከመላስና ከንፈር አያልፍ እና ያኮ ሰውነት አላ እኔ ደም ጆሬ ለምዶና አላውቅም እንደዚህ ሲይዘው ይተወኛል እንደዚህ ሰው ትንሽ ይቀንሳል እንደዚህ ጫንስ ነው ማለት አሩ ነው I don't want to experience no more like I don't want to hear like ማቶብር ሰጣሳ ምን አውል ነበር ዶራኝ አውሳ ሽበር አሳንዲ አ ኩል የ ናሪዮ ቪቲ ዛሬ ቪዲዮ እንደመስል ነበር እኔ ጃኒ ነኝ ታሪ ያው እኔ ጃኒ ነኝ ለማንኛውም እንግዲህ ጋይስ እንደምታውቁት በየሳምንቱ አሪፍ አሪፍ ቪዲዮዎች ይዘን መጣለን ስካውን ያው ሞተር ሳይክል ብዙ ነገር ስኬትቦርድ አረግን ምግብ በላን ዛሬ ደሞ ተቃጠል ሲቀጣይ ሳምንት ደሞ አሩ ነው ምን ይዘንላችሁ እንደምንመጣ ላይክ ሼር ሰብስክራይብ አድርጉ ቪዲዮ አይዳል እንደካላችሁ ደሞ ለኛ ለሁለታችን ለኔም ብቻ ከሆነ ሁሌም ኮሜንት ማድረግ እንዳረሱ አነባለሁ ካንስ ካስራ ስር ብላል የሚያቀጥል አሰን አንዴ አ ለፔራሱ ያው ኦ ባይዘው ያለገር ነው ለካ ሽንት ቤት ስትቀመጥ ጉድ ነው ምን ሽንት ቤት ስትቀመጥ ጉድ አይ ከዚህ ባሰ ቻው ጋይስ